ሌላኛው ቢቢሲ ያነጋገራቸው ግለሰብ ባርሲ ዞን ቀርሳ ከተማ ሶስት የቤተሰባቸው አባላት በደረሰባቸው ጥቃት መገደላቸውን ይናገራሉ። መጀመሪያ በ24 ለ25 አጥቢያ ከምሽቱ 5 ሰዓት ሰው ከተኛ በኋላ የታጠቁ ኃይሎች ናቸው ከዛ አካባቢ ያሉ ሰዎችን በስም የሚያቋቸውን ሰዎች መሪ ይዘዋል። ከሌ ከሌ ተፈልጋለው ጣያለ እያንዳንዱን በር ማንኳኳት ጀመረ። ከዚህ ወጡ መንታች ጀመሩ። በተለይ የኔ ቤተሰቦች ያክሴ ልጅ የሆኑትን ሶስት የኔ ቤተሰቦች ናቸው እንግዲህ ያክሴ ልጅ ልጁን አማቹን በመጀመሪያ ግድ እየፈጸሙ ከዛ በኋላ መንደር ውስጥ ገቡ። ተመሳሳይ ድርጊት ነው የፈጸሙት። ሰባት ሰዎች ላይ ግድ እየፈጸሙ